በእግዚአብሔር የተወደዳችሁ ውዴ ፕሮግራማችን ተመልካቾች እንደምን ሰነበታችሁ? ይህ የህይወት ምንጭ ቴሌቪዥን አገልግሎት ነው። የህይወት ምንጭ ቴሌቪዥን አገልግሎት ለሁላችሁም በአገር ውስጥም በውጭም ለምትኖሩ ኢትዮጵያውያን በሙሉ እንኳን ለ2010 በሰላም አደረሳችሁ እያል መልካም የሥራና የመከናወን ዘመን ይሁንላችሁ። በዓሉን በተለያየ ቦታ ለምታከብሩ ሁሉ እግዚአብሔር ዘመናችሁን ይባርክ። የደፍታ ዘመን የበራ ህይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊቴ ያለው መልካም አዋጅ ያወጃ። በድጋሚ እንኳን አደረሳችሁ እንላለን እና አዲሱ ዓመት አዲስ ነገር የሚሆንላችሁ በህይወታችሁ ከዚህ ቀደም ያልነበረ ነገር ግን በውስጣችሁ የምትፈልጉት ለእናንተ መሆን የሚገቡ ነገሮች በሙሉ ይሆንላችሁ ዘንድ ነው። ስሙም አዲስ ዓመት ስለሚል ማለት ነው። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ እንደዚህ ይላል፣ እውነትንም ታውቃላችሁ እውነትም አርነት ያወጣችኋል ይላል። ስለዚህ ይሄ አዲስ ዓመት እውነትን የምታውቁበት ወደ እውነት የምትሄዱበት፣ ምክንያቱም እውነቱ የምታውቁት እውነት አርነት ያወጣችኋል። አንዳንድ ጊዜ የሚያወጣን ነገር አጠገባችን ሊሆን ይችላል፣ ሩቅም ላይሆን ይችላል። ስለዚህ ያንን ነገር ማወቅ ግን አርነት ስለሚያወጣችሁ እውነትን የምታውቁበት ዓመትና በዛም የተነሳ ከብዙ ነገር መውጣት ወደ አዲስ ነገር መውጣት እንዲሆንላችሁ፣ ወደ አርነት የምትወጡበት ዓመት እንዲሆንላችሁ እግዚአብሔር ይህን እንዲያደርግላችሁ ከዚህ እንመኝላችኋለን። የከፍታ ዘመን የብርሃን ህይወት
የሚጨምር ሰላሜ ብጀምር ደስታ የክብር ዘመን ነው ከፊቴ ያለው መልካም ነው አጀራው። እንኳን ለኢትዮጵያ 2010 ዓመተ ምህረት በድጋሚ አደረሳችሁ ላለው እኔ ላውራችሁ የምፈልገው ስለ እቅድ ነው። በመጽሐፍ ቅዱስ ምሳሌ 19:21 ላይ በሰው ልብ ውስጥ ብዙ ሐሳብ አለ የእግዚአብሔር ሆነው እሱ ይጸናል ይላል። በእያንዳንዱ ቀናቶቻችን በ2009 ስንሰራቸው ስናቀዳቸው የነበሩ ብዙ ነገሮች አሉና ልክ 2010 ሲመጣ በተለምዶ የምናረጋቸው ነገሮች ምንድነው? እናቀዳለን፣ እንደ አዲስ እናስባለን። ምናልባት እኮ በ2009 ያላደረግናቸው አልፈጸምናቸው አቅደን ያላከናወናቸው ብዙ ነገሮች አሉ። መስራት እየተገባን ያልሰራናቸው ወይም ፌል ያደረግናቸው አቺቭ ከማድረግ ያ ደግሞ የሚመጣው ብዙ ጊዜ የሰው ኖርማሊ የብዙ ሰው ችግሩ ምንድነው? ችግራችን ከእቅድ ይጀምራል፣ ከሐሳብ ይጀምራል፣ ወደ እቅድ ይመጣል፣ ሲቀጥል ወደ ተግባር ነው የሚሄደው። እና ብዙ ሰው ያስባል ያቀዳል፣ ነገር ግን ወደ ተግባር ሲመጣ የሚፈጽመው በጣም ጥቂት ሰው ነው። ስለዚህ ምን ለማለት ፈልጌ ነው? ብዙዎቻችሁ ትልቅ ጎል ካላችሁ አቺቭ ማድረግ የምትፈልጉት ነገር ካለ ትልቁ ነገር ላይ ፎከስ ከማድረግ ይልቅ በየቀን የምንሰራው ሩቲን ላይ ፎከስ እናደርግ። ትንንሽ ነገሮችን ዛሬ ልናረጋቸው የሚገባዎችን ነገሮች ፎከስ እናደርግ። ነገ እግዚአብሔር በእኛ ሊሰራ በ2010 በእኛ ሊያከናውን ያለው ነገር በሙሉ መወጣት እንችላለን። ይሄንን ማለት ፈልጋለሁ። የደፍታ ዘመን የብራይ ህይወት የሚጨምር ሰላሜ ብጀምር ደስታ የክብር ዘመን ነው ከፊቴ ያለው መልካም ነው አጀራው። በድጋሚ እንኳን ለኢትዮጵያን አዲስ ዓመት አደረሳችሁ እላለሁ። አዲስ ዓመት ሲመጣ ሁላችንም አዳዲስ ነገር ቃል እንገባለን፣ እንደዚህ ቢሆንልን እንደዚህ ቢሆንልን ይላለን። አሁን እንደተናገረው አንዳንዶቻችን የሚቀጥለው አመት ሲመጣ ትብርት ገባለው፣ አንዳንዶቻችን የሚቀጥለው አመት ሲራ ገባለው፣ አንዳንዶቻችን ደግሞ የሚቀጥለው አመት ሲመጣ ደግሞ እንደዚህ አረጋለሁ ብለን በተለያየ ነገር ቃል እንገባለን። ነገር ግን እግዚአብሔር ለሰጠን መክሊት ደግሞ ምን ያህል ቃል እንገባለን? እግዚአብሔር በውስጣችን ላስቀመጠው ነገር ምን ያህል ቃል እንገባለን? በዚህ አመት ከእግዚአብሔር ከሰጠኝ ስራ ወይም እግዚአብሔር ከሰጠኝ ነገር አብሬ አድርጌ ምን ያህል እሰራለሁ፣ መክሊቴን ምን ያህል ራን አረጋለሁ ብለን ቃል እንገባለን። መቼም ሰው ልጅ መስራት አለበት። ሁላችንም በስራ እናምናለን፣ ሁላችንም እየሰራን የምንኖረው። ግን እግዚአብሔርን ደግሞ የማገልገል እግዚአብሔር በውስጣችን ያስቀመጠውን መክሊት መፈጸም አለብን። በፍጥረት መጨረሻ ላይ ምን ይላል? ወደ ያዕቆብን ወደ ፈርዖን ቤት ሲያስገባው ፈርዖን አባቱን እድሜ ስንት ነው ብሎ ነው የጠየቀው። ነገር ግን እሱ ሲናገር መከራ ምናምን የበዛበት አመት 130 አመት ነው አለው። እና ሁላችንም እጭ በእግዚአብሔር ፊት መቅረባችን አይቀርም፣ ሁላችንም በእግዚአብሔር ፊት መቆማችን አይቀርም። ግን እግዚአብሔር ምን ይሰራ ወይም ደው ምን አደረክ ቢባል ምን ብለን የምንመልሰው? ዘመን እንደሆነ ቆማ አይቀርም። ዛሬ አሁን 2000 አከበርን፣ እድሜ ከሰጠን 2011 እናቀርባለን። ነገር ግን ለዚሁ ጥለነው ለምንሄደው ወይንም ደግሞ ይዘነው ለማንሄደው ነገር ጊዜያችን ብዙ ባናጠፋ ጥሩ። ሁሉ ጊዜ ሪዞሉሽን ስናወጣ የእግዚአብሔርም ነገር አብረን ብናወጣ መልካም ነው። ምክንያቱም የፈለገው ነገር ላይ ድረስ ቢኖረን ስንሞት እኛ ባዶቻችን ነው የምንሄደው። በእግዚአብሔር ፊት የሚቀርበው እግዚአብሔር የሰጠንን ራእይ ወይም እግዚአብሔር የሰጠንን መክሊት ማትረፋችን ነው። ስለዚህ በዚህ በ2010 ላይ መክሊታችንን አትርፈንበት እንድንሄድ፣ መክሊታችንን ሰርተንበት እንድንሄድ፣ እግዚአብሔር በውስጣችን ያስቀመጠውን ነገር ሁሉ ዘርተን እንድንሄድ እግዚአብሔር እንዲረዳን መልካም ምኞታችንን እንገልጻለን። ሃፒ ኒው ኢየር። የደፍታ ዘመን የብራይ ህይወት የሚጨምር ሰላሜ ብጀምር ደስታ የክብር ዘመን ነው ከፊቴ ያለው መልካም ነው አጀራው። በመጽሐፍ ቅዱስ ውስጥ መዝሙረ ዳዊት 65 ቁጥር 11 ላይ በቸርነትህ ዓመትን ታቀዳጃለህ ይላል እግዚአብሔር ቃል። እና በእግዚአብሔር ቸርነት፣ በእግዚአብሔር ምህረት፣ በእግዚአብሔር ጥበቃ ነው ከዓመት ወደ ዓመት መሸጋገር መቻል የሚገኘው። ማንኛችንም ብንሆን በራሳችን ብቃትና ችሎታ ይህንን 2010ን ማየት አንችልም ነበረ።
የእግዚአብሔር ምህረትና ቸርነት ግን ስለበዛልን ወገኖቼ ይሄንን አመት ልናይ በቅተናል። ታዲያ እግዚአብሔር አመትን ሲጨምርልን ዘመንን ሲሰጠን እግዚአብሔር ደግሞ በእኛ ላይ ሊሰራ ያሰበውና ያቀደው ነገር ስለሚኖር በአለፈው አመታት ውስጥ ያልሰራናቸው እንደ እግዚአብሔር ሐሳብና ፈቃድ ያልኖርንባቸው ነገሮች ቢኖሩን ከዚህ በኋላ ግን ባለው ዘመን እግዚአብሔር በጨመረልን ዘመን የእግዚአብሔርን ስራ ሰርተን የእግዚአብሔርን ፈቃድ አገልግለን የምናልፍበት ዘመን ቢሆን መልካም ነው ላለሁኝ። ምክንያቱም ምንድነው የሚለው እግዚአብሔር ቃል የኋላዬን እየረሳሁ የፊቴን ለማያዝ እዘረጋለሁ ነው የሚለውና ስለዚህ ሁላችንም ላለፈው ነገር አንጸጸትም። ለሚመጣው ነገር ግን ዘመኑ እየፈጠነ ባለበት ጊዜ ዘመኑ እየከፋ ባለበት ጊዜ ሰው በእግዚአብሔር ሐሳብና ፈቃድ መጠመድ መልካም ነውና ይህ የሚመጣው አዲስ አመት እንደሌላው ጊዜ ዝም ብለን መልካም ምኞትን ተመኝተን የምናልፍበት ጊዜ ሳይሆን እርምጃ የምንወስድበት ከእግዚአብሔር ሐሳብና ፈቃድ የምንገናኝበት የማይጠቅም የእግዚአብሔር ነገር የሌለበትን የምንጥልበት ዘመን እንዲሆንላችሁ እንደገና አሁንም በድጋሚ መልካም አዲስ አመት ይያልኩ ይሄንን ቃል ለነግራችሁ ወዳለሁ። እግዚአብሔር አምላክ ይባርካችሁ። የደፍታ ዘመን የብራይ ወይ የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊቴ ያለው መልካም ነው አጀር ያወጃ። ባሳለፍነው በ2009 በኢትዮጵያ አመት ብዙ ፕሮግራሞች ከዚህ ከስትሪም ኦፍ ላይፍ ቲቪ እንዳስተላለፍንላችሁ ታስታውሳላችሁ። በሁሉም ፕሮግራሞች አንድ ነገር ነው ልናገር የፈለግነው። እሱ ምንድነው? እግዚአብሔር የሚባል አምላክ አለ። እግዚአብሔር አምላክ ከሰዎች ጋር አለ። ሰዎችን ወደ እውነት፣ ወደ አብነት፣ ወደ ነጻነት፣ ወደ ዘላለም ህይወት፣ ወደ ደስታ ለማምጣት ሰዎችን ይፈልጋል። ስለዚህ በሱ ፕሪንሲፕል፣ በሱ መንገድ፣ በሱ አካሄድ እንድንሄድ ያለ ነው ስናስተላልፍ የነበረውና እንግዲህ ለኢትዮጵያውያን በተሉ በሙሉ በተለይ ደግሞ ከእግዚአብሔር ጋር ብዙም ሪሌሽንሺፕ ለሌላችሁ ስለ እግዚአብሔር ብዙም ኮንሰርን ያልሆናችሁ ኢትዮጵያውያን በዚህም ጊዜ በዚህ ወቅት ደግሞ አንድ ነገር ልናሳስባችሁ እንወዳለን። እናንተ ወዳል መጀመሪያ ራሳችሁ አስተዋጽኦ ወዳል አደረጋችሁበት ምንም አስተዋጽኦ ባልሰጣችሁበት ዓለም ላይ ነው የመጣችሁት። እንዲሁም ለራሳችሁ ደግሞ ወደዚህ ዓለም ለመምጣት ደግሞ ምንም እቅድም ይዛችሁ ራሳችሁን አላመጣችሁም። በኋላም ደግሞ ከዚህ ምድር ላይ በመተሄዱበት ጊዜ ደግሞ ያለ ምንም እናንተ በእናንተ እቅድ አይደለም በሌላ እቅድ ከዚህ ዓለም ላይ ተላላችሁና በዚህ አመት በዚህ ወቅት አንድ ነገር ልታስቡ እንጠይቃችኋለን። እሱ ምንድነው? እንግዲያው ሌላ እቅድ ሌላ ዓላማ በዚህ ምድር ላይ አለ። ይሄን ሁሉ የሰራ የፈጠረ እግዚአብሔር አለና ወደ እግዚአብሔር ወደ አምላክ መልስ እንድትሉና እንድታስተውሉ ይሄን ጊዜ እንጠይቃችኋለን። በዮሐንስ ወንጌል በመጽሐፍ ቅዱስ ምዕራፍ 8 ቁጥር 36 ላይ እንደዚህ ይላል፣ ልጁ አርነት ካወጣችሁ በርግጥም አርነት ትወጣላችሁ ይላል። እና ከብዙ ነገር አሁን ማንኛውም ሰው በህይወቱ ብዙ ነገር አለው የሚያስበው ሊሆንለት የሚያስበው ወጣት የሚፈልግበት ብዙ ነገር ብዙ ችግር አለበት ማንኛውም ሰውና እናንተም በዚህ ውስጥ ልትሆኑ እንደምትችሉ እንገምታለን። ስለዚህ እውነት አርነት ከዚህ ሁሉ ወደሚያመጣችሁ ወደ እግዚአብሔር ፊታችሁ እንድትመልሱ እና መመለሻ ጊዜ እንዲሆንላችሁ አዲስ ነገር ይሆንላችሁ ዘንድ ደግሞ አርነቱን ሁሉ ሊያወጣላችሁ ወደሚችለው ወደ ኢየሱስ ክርስቶስ መልስ እንድትሉና እሱን እንድታውቁ በርግጥም እሱ ደግሞ ከሰማይ የተላከ እቅድ ከሰማይ የተላከ ለሰው ልጆች መፍቴ ሆኖ የተላከ ስለሆነ በዛው የእናንተንም እናንተንም አርነት ስለሚያወጣችሁ ወደ እሱ መልስ እንድትሉበት አመት እንዲሆንላችሁ ከልብ እንመኝላችኋለን። የደፍታ ዘመን የብራይ ወይ የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊቴ ያለው መልካም ነው አጀር ያወጃ። አሁን ስንወያይባቸው ከነበሩት ሐሳቦች በተጨማሪ የምናቀርብላችሁ ነገር ምንድን ነው? ስለ እቅድ ያወራነው ነገር አለ። በእግዚአብሔር መክሊት ስለ ማትረፍ ያወራነው ነገር አለ። አርነት ስለ መውጣት ያወራነው ነገር አለ። ስለ አዲስ አመት የነገርናችሁ ሁሉ ተንደርድረው መጨረሻ ላይ የሚወስዱን
በህይወታችን በመንፈሳዊ ህይወት ስኬት ወይም በአለማዊ ህይወት ስኬት ነው። ይሄ ደግሞ እግዚአብሔርን ከመምሰል የሚመጣ ነገር ነው። እግዚአብሔርን መምሰል ማትረፊያ ስለሆነ ማለት ነው። ስኬት ብለን ብዙዎቻችን የምናስበው ነገር ምንድነው? አንድ ነገር እንሰራለን ያ ነገር መጨረሻውን ትላይ ሲደርስ ኦ ስኬታማ ሆነን። ለምሳሌ መማር የሚፈልግ ሰው ወይ በቢዝነስ ላይ የሆነ ሰው ቢዝነስ ከፍቶ ቢዝነሱን መክፈቱን ሲያይ ስኬታማ ሆነ ይመስለዋል። ወይ በመንፈሳዊ ህይወቱ እየተጋለ ሰው ኦኬ ዛሬ ቆሞ ሲያገለግል እንደዛ ይመስለዋል። ነገር ግን ስኬት የሚጀምረው ከውስጥ ነው። ስኬት ራስን በመለወጥ ነው የሚጀምረው። ለምሳሌ አንድ ቢዝነስማን አቲቲዩዱ የቢዝነስማን መሆን አለበት። አንድ ክርስቲያን ሰው ህይወቱ ክርስቶስን የሚያሳይ መሆን አለበት። ከህይወት ሲጀምር ሩቅ መንገድ መጓዝ ይችላል። ከህይወት ካልጀመረ ግን ውጤታማ ለመሆን በጣም አስቸጋሪ ነው። ስለዚህ ለነናገር ምን ፈልገው ነገር ለውጦቻችን ሁሉ ከውስጥ እንዲጀምሩ ከውስጥ ወደ ፍሬያማነት እንድናመጣቸው እንላለን። በመጨረሻም መልካም አዲስ አመት እንላለን። የደፍታ ዘመን የብራይ ህይወት የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊቴ ያለው መልካም ነው አጀር ያወጃ ጨለማው አልፏል ጨለማው አልፏል ረከስኩበት ዛሬ ብርሃን ሆኗል ለበሬ ሲወል ዓለም ሁሉ የስማ የኒወቅልኝ ምክንያቱም ይሄ ነው እዚህ ቤት ሰው አለ ሰው አለ ከኔ ጋር ኢየሱስ አንተ በማመኔ አንተ በማመኔ አንተ በማመኔ ኢየሱስ አንተ በማመኔ አንተ በማመኔ አንተ በማመኔ ባለቤቴ ገብቶ ወረሽ ሆኖ ይሆነልን ሽብሽባ ይሆነልን ሽብሽባ ይሆነልን በጌታ በኢየሱስ ስም ሰላም ላችኋለሁ። ፓስተር ሄኖክ አለማየሁ ይባላለሁ ከሜልበርን አውስትራሊያ የእግዚአብሔር ቤተክርስቲያን መጋቢ ነኝ። እንኳን አደረሳችሁ ያልኩኝ አዲስ አመት የሰላም የከነውን የስኬት እንዲሆንላችሁ እየተመኘሁ
አዲሱ አመት ደግሞ ቅዱሳን በፍቅር ተያይዘን እግዚአብሔር ስራ የምንሰራበት ብዙ ነፍሳት የምድኑበት ቤተክርስቲያን ካፌ የምትልበት ጊዜ እና ዘመን እንዲሆን እየተመኘሁኝ በዓሉ ሁላችሁም በደስታ እንድታከብሩ መልእክቴን አስተላልፋለሁ። በጣም ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። አጣም ጅርታኒ ናጋ ጅርቱ ኡመተከ ነከብየ ጅርታን ሁንዱም ትከሰነዩ አኔ መቃንክያ ፓስተር አማኑኤል አካኮ ጀዳማ ወልዳሮ ሆቦት አፋን ኦሮሞ መጋላ ሜልቦርን አውስትራሊያ አራ ዋይ ወጋ ሃራላች ሴት ወጋን ዱፉኩኒ አከላ ኮፕሰ ኢትዮጵያት ወጋ ሃራ ወጋ ነጋ ወጋ በጣሪና ወጋ ቲን ገመቹን ከሰነት ባየቱ ወጋ ቲን ወልዳን ክርስቶስ ኢየሱስ ሁምና ሀፉራ ዋቀዮቲን ጉተሙዳን ዱጋ ኢሳ ቢየለፋረት በከጅርተኒ ቲለን ለብደኒፊ እቴኒ ጀጀባተና ከሲኒፍ ተውፊ ከረናይና የሮኬና ቲፊ ሀዊኬና ተውሳ አስሩማን ኢፍሳት ድቢዋቃ ኩመጀዱ ክታበ ለለባ ቶኩ ኬሳ እና ድብፍተኒ የተኒ የሮ ወንቲ ሁንዱምቱ ህና ቀባ ህናን ኩንሲ ህናት ዋቀዮ ኡልፍነሳ እቲ ሙዲሱፊ ከበጃ እትሳ እቲ ጉዲሱፊ እቲ በበዲሱ አከተው አዊኬን አስሩማን መሌ ደብኔት ስኔ ኢብስና ነጋ ዋቀዮ ወጅን ኑቱራ ጎፍታን ኢየሱስ እስና ኢብሱ ብይቴ ሰን ብየ ነጋ ሀታቱ Jesus ko anat
ሰላም ተመልካቾቻችን ዛሬ ደግሞ የእግዚአብሔርን ቃል ከኔ ጋር አብረን እንካፈላለን። እግዚአብሔር ደግሞ ዛሬ እንደተለመደው ቃሉን ያስተምረናልና ሁላችንም በእያለንበት ሆነን የጌታን ቃል እግዚአብሔር በቃሉ እንዲያስተምረን እንጸልያለን። እግዚአብሔር የዘላለም አምላክ ስለዚህ መልካም ጊዜ እናመሰግናለን። እግዚአብሔር ሆይ ዛሬ ደግሞ ቃልን እንድታስተምረን በጌታችን በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ ዛሬ የሚረባንን የሚበጀንን እያንዳንዳችን እግዚአብሔር ሆይ ባለንበት ቦታ ቃል ወደኛ እንዲመጣና እንዲፈውሰን ካለንበት ስራት እንዲፈታን በጌታ በኢየሱስ ክርስቶስ ስም እንድትረዳን ጸልያለን። እግዚአብሔር ሆይ ጊዜውን አሳልፈን ላንተ ሰጠን በኢየሱስ ክርስቶስ ስም አሜን። ዛሬ ከኔ ጋራ የእግዚአብሔርን ቃል እንካፈላለን። የምንካፈለው የእግዚአብሔር ቃል በዚህ በሮሜ መጽሐፍ ምዕራፍ 1 ቁጥር 16 ላይ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው ይላልና ዛሬ ምን እንነጋገረው ስለ ደህንነት በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። ደግመዋለሁ፣ ዛሬ ምን እንነጋገረው ስለ ደህንነት ወይም ስለ መዳን እንደሆነ በእግዚአብሔር ቃል ላይ የተጻፈውን አንስተን እንነጋገራለን። ስለ ደህንነት ወይም መዳን በምን እንነጋገርበት ጊዜ ምን ማለታችን ነው? ደህንነት ስንል
ደህንነት የሚለው ቃል አንድ ሰው ከአንድ ነገር መዳኑን የሚያመለክት ከሆነ ዛሬ እያንዳንዳችን ቆም ብለን ከምንድነው የዳንኩት ብለን መጠየቅ እንደሚገባን ዛሬ እንድናስብ የእግዚአብሔር ቃል ያሳስበናል። ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ በቴሌቪዥን መስኮት ይሄን የእግዚአብሔር ቃል የምትሰሙ እስቲ አጠገባችሁ ያለውን ሰው ጓደኛችሁ ሊሆን ይችላል ወይ ባላችሁ ወይ ሚስቶች ወይ ልጆቻችሁ እያንዳንዳችሁ ስለ ደህንነት ወይም መዳን ምን ትርጉም እንዳለው ወይም ስለ መዳን ምን እንደምንል ስበርሳችን ብንጠያየቅ የተለያየ ትርጉም እንደምንሰጠው አስባለሁ። ከየትኛውም እምነት ክፍል ሊሆን ይችላል፣ ካለንበት ቦታ ሊሆን ይችላል፣ እያንዳንዳችን ስለ ደህንነት ወይም ስለ መዳን ብንጠየቅ የተለያየ መልሶችን እንሰጣለን። በተለያየ መንገድ ስለ መዳን የተለያየ አስተሳሰብ ስላለን አንድ ሰው ሲናገር እንደዚህ አለ። አንድ ጊዜ ራሱን ክርስቲያን አድርጎ ከሚቆጥር ሰው ጋር እነጋገር ነበር አለና ሰውየው። እናም ሰውየውን እስቲ እግዚአብሔር አንተን ስላዳነበት ጊዜ ንገረኝ ብዬ ጠየቅኩት ብሎ አንድ ሰው ሲናገር ነበር። እሱም ያ ሰውዬ ለዚህ ሰው የመለሰለት የመኪና አደጋ አጋጥሞት ከሞትና ከመቁሰል አደጋ እግዚአብሔር እንደጠበቀው እንዳጫወተው ሲነግረው እንደነበረ በመጽሐፍ ቅዱስ ላይ አይቻለሁ። በሌላ ጊዜ ደግሞ ከአንዲት ሴት ጋር እነጋገር ነበር ብሎ አሰበ ሰውየውና ስለ ሴትዮዋንም ጠየኳት ስለ መዳን እንድትነግረኝ፣ እንዴት ነው እግዚአብሔር እንዴት እንዳዳነሽ ግለጭልኝ ብዬ ጠየኳት ይላል። ሴትዮዋም የሆነ ወቅት ላይ ጅብ ሊበላት ፈልጎ ከጅብ አደጋ እግዚአብሔር እንዳዳናት እንደነገረችው ያ ሰው ይናገራል። ወንድሞቼና እህቶቼ እንግዲህ በእነዚህ በሁለቱና በሌሎቻችንም ሰዎች አስተሳሰብ ደህንነት ወይም መዳን ማለት ከአካል ጉዳት ወይም ከበሽታ ወይም ከሞት አደጋ መትረፍ ብቻ ነው ብለን እናስባለን። እውነት ነው እግዚአብሔር ሰዎችን ከተለያየ አደጋ፣ ከበሽታ፣ ከአካል ሞትና ከተፈጥሮ አደጋ ይጠብቃል። የእግዚአብሔር ሰው ዳዊት በመዝሙር 33 ቁጥር 18 ላይ እግዚአብሔር የሚፈሩትን ከሞትና ከረሃብ አደጋ የሚያድን እንደሆነ በዚህ ክፍል ላይ ይገልጻል። ወንድሞቼና እህቶቼ ሆኖም ሰው ከስጋዊ ወይም ከአካላዊ ሞት ወይም ከበሽታ ከተለያየ ነገር እውነት ነው እግዚአብሔር ያድናል። እነኚህ ሁሉ መዳኖች ጊዜያዊ ናቸው። ጊዜያዊ ከሆነ አደጋ፣ ጊዜያዊ ከሆነ ሞት ልንድን እንችላለን። በመጨረሻ ላይ ሰዎች ሁሉ ሟቾች ናቸውና ምንም ከመኪና አደጋ ቢጠብቀን፣ ምንም ከበሽታ ብንጠበቅ፣ ከተለያዩ ነገሮች ብንድን ወገኖቼ ሰዎች ነንና ተመልሰን ወደ ሞት እንሄዳለን። መሞታችን አይቀርም። ታዲያ የሰው ልጅ ከሞት መዳን በላይ እጅግ የሚበልጠውና ከባዱ ነገር ዛሬ የምናነሳው ሐሳብ እሱም የመንፈስ ሞት ከሆነው ነገር እንድንድን ዛሬ ልዩ ትኩረት የምንሰጠው እዚህ ላይ እንደሆነ ላሳስባችሁ ፈልጋለሁ። ወገኖቼ ዛሬ ልንድንበት የሚገባን ሊያሳስበን የሚገባው ነገር ከመንፈስ ሞት መዳን። ዛሬ ሰዎች ይሄንን ነገር ብዙዎቻችን ቸል ብለነዋል። ለዚህ ደግሞ የዳረገን ነገር ቢኖር ምንድን ነው ብለን ምንል የሰው ልጆቹን ሁሉ ባሪያ ያደረገ፣ የሰው ልጆቹን ሁሉ እየገዛ እየረገጠ ጉልበተኛ የሆነው ኃጢአት የሚባል በምድር ላይ የሰው ልጆች ሁሉ የገዛ ስላለ ሰው ሁሉ ከኃጢአት የተነሳ ባሪያ ነው። ኃጢአት ሰዎችን ሁሉ እየረገጠ እየገዛ ነው ያለው። ለምን? ከመወለዳችን በተጨማሪ ሁላችንም በሕይወት ዘመናችን ኃጢአትን ስለምንፈጽም ኃጢአት የዘላለም ሞትንና ከእግዚአብሔር መለየትን አመጣብን። ወገኖቼ ኃጢአት ከዛም ያለፈ ለእግዚአብሔር ቁጣ አሳልፎ ስለሰጠን ወገኖቼ የሰው ልጅ በሙሉ በኃጢአት ባሪያ ሆኖ ይመላለሳል። ኃጢአት ማንንም አይፈራም። ነገስታትን አይፈራም። ታዋቂዎችን አይፈራም። ዝና ያላቸውን አይፈራም። ሀብት ያላቸውን አይፈራም። ጥቁሮችን አይፈራም። ነጮችን አይፈራም። የዓለምን ሕዝብ በሙሉ ገዝቶ በደለኛ አድርጎ በፍርድ ውስጥ ያስቀመጠ ነገር ቢኖር ኃጢአት ነው። ስለዚህ ወገኖቼ ዛሬ ላይ ቆመን ከምን መዳን ያስፈልገናል ብለን ስንነጋገር መዳንስ ካለብን ኃጢአትን ከተመለከተ የኃጢአት ዋጋ ካስከተለብን ከዛ ሁሉ ጥፋት ዛሬ መዳን እንዳለብን እግዚአብሔር ሊመክረን ይፈልጋል። ዛሬ ባላችሁበት ቦታ ሆናችሁ ይሄን ታስቡ ይሆናል። ኃጢአት ምንድን ነው? ወገኖቼ ኃጢአት ምን እንደሆነ መገንዘባችን በጣም ጠቃሚ ነገር ነው። ስለ ኃጢአት የሚኖረን ግንዛቤ ስለ እግዚአብሔር ማንነት ቆም ብለን መመልከት እንድንችል ያደርገናል።
እግዚአብሔር ቅዱስ አምላክ አድርገን ካሰብነው ህዝቡም ልክ እንደርሱ እግዚአብሔር ህዝቡ ቅዱስ እንዲሆኑ እግዚአብሔር ንጹህ ነውና ህዝቡም ንጹህ እንዲሆኑ ስለሚፈልግ እግዚአብሔር ኃጢአትን ይጸየፋል። ኃጢአት ማለት ማንኛውም ነገር በእግዚአብሔር ቦታ መተካት ማለት ነው። ወንድሞቼና እህቶቼ መሰረታዊ የሆነ የኃጢአት ምንነት ትርጉም የሚገኘው በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ውስጥ ነው። በዚህ ጥቅስ ውስጥ ስለ ኃጢአት ሲናገር ኃጢአትም አመጻ ነው ብሎ መጽሐፍ ቅዱስ ይናገራል። በምድር ያለ ህዝብ ሙሉ በእግዚአብሔር ላይ አመጻል ወይም ኃጢአት ሰርቷልና ወገኖቼ ኃጢአት ደግሞ አመጻ ስለሆነ አመጽ ደግሞ ዋጋ ስላለው የሰው ልጆች በሙሉ በኃጢአት ውስጥ እንደሆኑ መጽሐፍ ቅዱስ ይናገራል። እግዚአብሔር ቃል ሲናገር በሮሜ 3 ላይ ሁሉም ኃጢአትን ሰርተዋል ይላል። የእግዚአብሔርም ክብር ጎድሏቸዋል ብሎ ስለሚናገር በምድር ያለ ሰው በሙሉ የእግዚአብሔር ክብር ጎድሎታል። ከኃጢአት በታች ባሪያ ሆኖ እየተገዛ ነው ያለው። ኃጢአት ከየት መጣ? እንዴት መጣ ብለን ስናስብ የመጀመሪያው ኃጢአት ወደ ሰው ዘር የመጣው ዛሬም የኃጢአት ፈተና ወደኛ በሚመጣበት በዚያው መንገድ ነው የመጣው። እግዚአብሔር ቃል ሲናገር በዘፍጥረት ላይ ሰይጣን ሔዋንን በአትክልቱ ውስጥ በፈተናት ጊዜ ወደቀ። ስለዚህ በአንድ ሰው ምክንያት ኃጢአት ወደ ዓለም እንደገባ መጽሐፍ ቅዱሳችን ይናገራል። በአንድ ሰው በአዳም ምክንያት ኃጢአት ወደ ዓለም ገባ። ከዛ በፊት በምድር አልታወቀም ነበር። ይገርማችኋል፣ ኃጢአት ወደ ዓለም ሲገባ ብቻውን አልገባም። መጽሐፍ ቅዱሳችን አሁንም የሚናገረው እሱ ነው። አንዳንድ ሰዎች ኃጢአት የከፋ ውጤት እንደሚያመጣባቸው አያውቁም ወይም ቸል ብለውታል። ስለዚህ ምንም ያህል ኃጢአት ብሰራ እግዚአብሔር ምንም አይለኝም የፈለግኩትን ባደርግ ይላሉ። ይህን ያህል ከባድ ጉዳይ አይደለም ብለው ያስባሉ። ወገኖቼ እግዚአብሔር በኃጢአት ላይ ያለው አቋም ዛሬም አልተለወጠም። የኃጢአት ውጤት ምን ያህል የከፋ እንደሆነ ስለማንረዳ ነው እንጂ ወገኖቼ ኃጢአት እግዚአብሔርና ሰውን የለየ ሰውን ለበደል ሰውን ለኃጢአት በዚህ ምድር ላለ ሰቆቃ አሳልፎ የሰጠ ነገር ቢኖር ኃጢአት ነው። በእግዚአብሔር ቃል በብዛት የተጠቀሰው ኃጢአት ያስከተለው ነገር ሞት ነው። ኃጢአት በአንድ ሰው ገባ፣ በኃጢአትም ምክንያት ሞት ለሰው ሁሉ ደረሰ ብሎ መጽሐፍ ቅዱሳችን ይናገራል። ወንድሞቼና እህቶቼ ዛሬ ቆም ብላችሁ እንድታስቡ የሚያስፈልገው ዛሬ መዳን ካስፈለጋችሁ እውነት ነው እግዚአብሔር ከመኪና አደጋ ያድጋል፣ ከአውሮፕላን አደጋ ያድናችኋል፣ ከተለያየ በሽታ ያድናችኋል። ዛሬ ግን ልትድኑበት የሚገባው ነገር ቢኖር ከኃጢአትና ኃጢአት ካስከተለው ጦስ ነው። እግዚአብሔር ቃል በሮሜ 6:23 ላይ ሰዎች ከሥራቸው የተነሳ ክፍያ ደሞዝ እንደሚቀበሉ ሁሉ የኃጢአት ደሞዝ ሞት ነው ብሎ መጽሐፍ ቅዱሳችን ያስተምረናል። ወንድሞቼና እህቶቼ ስለዚህ ዛሬ ልንድንበት የሚገባ መዳን ካስፈለገ ልናመልጥበት የሚገባው ከኃጢአት ውጤት ካስከተለው ደሞዝ ነው። ያዕቆብ ደግሞ በያዕቆብ 1:15 ላይ ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ብሎ የእግዚአብሔር ቃል ያስቀምጥላል። ስለዚህ ወገኖቼ ኃጢአት እየሰራችሁ ያላችሁ በኃጢአት ውስጥ የምትመላለሱ ካላችሁ ዛሬ እግዚአብሔር ድምፅ ያሰማችኋል፣ መዳን አለባችሁ ብሎ እግዚአብሔር ይናገራል። ምክንያቱም ኃጢአት ደሞዙ ሞት ስለሆነ ነው። ስለዚህ ሞት ምንድን ነው ብለን ስናስብ ወገኖቼ ሞት መለየት ነው ወገኖቼ ሞት መለየት እንደሆነ የእግዚአብሔር ቃል ይናገራል። ከምንድን ነው የምንለየው ብለን እናስብ ይሆናል። የእግዚአብሔር ቃል የመጀመሪያው የኃጢአትን መለየት ወይም ከኃጢአት የሚመጣ ሞት የሚያስከትለውን መዘዝ ሲነግረን ኃጢአት የሥጋ ወይም የአካል ሞት መለየትን እንደሚያመጣ የእግዚአብሔር ቃል ይናገራል። እግዚአብሔር በዘፍጥረት ላይ አዳምና ሔዋንን መልካሙና ክፉን ከሚያሳውቀው ዛፍ ፍሬ በበላችሁ ጊዜ በእርግጥ አለ እግዚአብሔር ትሞታላችሁ ብሎ ነገራቸው። ወንድሞቼ ነገር ግን በዘፍጥረት 3:4 ላይ እንደምንረዳው አዳምና ሔዋን ከዛፉ ፍሬ በበሉ ጊዜ ወዲያውኑ የሥጋ ሞት አልሞቱም ነበረ። እግዚአብሔር ግን ሞትን ትሞታላችሁ አላቸው። ታዲያ ሁለቱ ምን ሆኑ ብትሉ አካላቸው ማለትም ሥጋቸው እያረጀ እየታመመ በበሽታ እየተጎዳ በመጨረሻ ላይ በዘፍጥረት 5:5 ላይ እንደተናገረው አዳምም ይላል 935 ዓመት ከኖረ በኋላ ሞተ ይላል። ሞት ማለት መለየት ነው። የአካል ከመንፈስ መለየት ያመጣው ወገኖቼ የኃጢአት ውጤት ነው። የአካል ሞት የመጣው በኃጢአት ምክንያት ነው። ለምን መጽሐፍ ቅዱስ እግዚአብሔር አዳምና ሔዋንን ለዚህ ዓላማ አልፈጠራቸው ነበር? ዛሬም በምድር ላይ ያለን ሰዎች በሙሉ እግዚአብሔር የገዛ ወገኖቻችን
አባቶቻችን እናቶቻችን ከአጠገባችን በሞት የሚለዩበት ምስጢሩ ምን ነው ትሉት? ወንድሞቼ ይሄም የኃጢአት ዋጋ ነው። ለምን እግዚአብሔር ለአዳምና ሔዋን በርግጥ ትሞታላችሁ ስላለ ከኃጢአት የተነሳ አባቶቻችን እናቶቻችንን ዘመዶቻችንን እንጠቃለን እኛም አይቀርልን። ስለዚህ የመጀመሪያው ሞት ምንድነው ስንል መለየት ነው ካልን የሚለየን ምንድነው ብትሉ ከምንወደው ቤተሰብ ከምንወደው ጓደኞቻችን እየተለየን አንድ ቀን ከዚች ምድር ላይ ለቀን እንሄዳለን። ምስጢሩ ምንድነው ብትሉ የኃጢአት ደሞዝ ሞት ስለሆነ። ሁለተኛው የኃጢአት ዋጋው ምንድነው ብንል ኃጢአት በመንፈስ መሞትና መለየትን እንደሚያመጣ የእግዚአብሔር ቃል ይናገራል። አዳምና ሔዋን ፍሬውን በበሉ ጊዜ በተለይም በመንፈሳቸው እንደሞቱ የእግዚአብሔር ቃል ይናገራል። ይሄን ኃጢአት ከመፈጸማቸው በፊት ከእግዚአብሔር ጋር ደስታ የሞላበት አንድነት ነበራቸው። ኃጢአት ከሰሩ በኋላ ግን እግዚአብሔር ሊያገኛቸው ወደ እነሱ ሲመጣ ፈርተው እንደተሸሸጉ የእግዚአብሔር ቃል በዘፍጥረት 3:8 ላይ ይናገራል። ከእግዚአብሔር ጋር የነበራቸው ቅርበትና አንድነት ከዛ በፊት ያልነበረ ሁኔታ አሁን ኃጢአት ከሰሩ በኋላ መቋረጡን እንመለከታለን። በዚህ ክፍል ላይ ምንድነው የመንፈስ ሞት ማለት? ወንድሞቼ እናቶቼ ከእግዚአብሔር ሐሳብ መለየት ከእግዚአብሔር ፈቃድ መለየት በአዳምና በሔዋን ህይወቱ ሲፈጸም ነው ያለው። ዛሬ ወንድሞቼ እህቶቼ ምናልባት ኃጢአት በህይወታችሁ አለ፣ ለኃጢአታችሁ ዋጋ የተከፈለውን ሳታውቁ በኃጢአታችሁ እየኖራችሁ ካላችሁ መንፈሳችሁ ከእግዚአብሔር መንፈስ የተለየ እንደሆነ ዛሬ እግዚአብሔር ይነግራችኋል። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 5 ቁጥር 25 ጌታ ሲናገር እውነት እውነት እላችኋለሁ ይላል ሙታን የእግዚአብሔር ልጅ ድምጽ የሚሰሙበት ሰዓት ይመጣል ይላል። ወንድሞቼ በዚህ ክፍል ላይ ሙታን የእግዚአብሔር ልጅ ድምጽ የሚሰሙበት ሰዓት ይመጣል ብሎ ሲናገር ሙታን ብሎ የሚያስቀምጣቸው በምድር የሚመላለሱ ያልተቀበሩ ሰዎች ግን ክርስቶስ ኢየሱስን የህይወታቸው ጌታና አዳኝ አድርገው ያልተቀበሉ ሰዎችን መጽሐፍ ቅዱስ ሙታን ብሎ ያስቀምጣቸዋል። ስለዚህ ወንድሞቼ ዛሬ እግዚአብሔር ቃል ከኃጢአት አምልጠን ከሙትነት ወደ ሕያውነት እንድንመለስ እግዚአብሔር በቃሉ ሊያስተምረን ይፈልጋል። ስለዚህ ዛሬ በክርስቶስ ካልሆንን በስተቀር በምድር ላይ በብዙ ድሎት እንመላለሳለን፣ በብዙ ሀብት እንመላለሳለን። መጽሐፍ ቅዱስ ግን የሚለን ሙታን ብሎ ይጠራናል። ወንድሞቼ ዛሬ እግዚአብሔርን ድምጽ እየሰማችሁ ያላችሁ ከሞት ወደ ህይወት እንድትሻገሩ እግዚአብሔር ዛሬ በወንጌል ጥሪ ያቀርብላችኋል። መጽሐፍ ቅዱሳችን ያዕቆብ 4:4 ላይ አመንዝሮች ሆይ ብሎ ይናገራል። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆኑን አታውቁም? ምን ብሎ መጽሐፍ ቅዱስ ይናገራል። ዛሬ በዓለም ካለን የዓለምን ፈቃድ የምናደርግ ከሆነ መጽሐፍ ቅዱስ አመንዝሮች ሆይ የዓለም ወዳጅ ሆናችሁ የእግዚአብሔር ጠላቶች ናችሁ ብሎ ይናገራል። ስለዚህ ሰዎች ኃጢአትን ሲያደርጉ የእግዚአብሔር ጠላቶች ሆናሉ፣ የእግዚአብሔር ቁጣ ያገኛቸዋል። እግዚአብሔር መቼም የእግዚአብሔር ከሰው ጋር ጠላትነትን አይፈልግም። እግዚአብሔር ለሰው ጠላት ሆኖ የማያውቅም። ሰው ግን በፈቃዱ በፈለገው መንገድ እግዚአብሔርን አልፈልግም ብሎ በኃጢአት ውስጥ ይመላለሳል። ሶስተኛውና ከባዱ ነገር ደግሞ ከነኚህ ሁለቱ በኋላ የሚፈጠረው ኃጢአት ዘላለማዊ ሞትን ወይም መለየትን እንደሚያመጣ መጽሐፍ ቅዱሳችን ይናገራል። ቀደም እንደተነጋገር ነው ሰዎች ከላይ እንዳየ ነው በመንፈሳቸው የሞቱ ሆነው ከእግዚአብሔር የተለዩና የእግዚአብሔር ጠላቶች ሆነው በዛ ላይ ተጨምሮ በአካል በሚሞቱበት ጊዜ በአካላቸው ከሞቱ ከመንፈሳቸው ሲለዩ ወደ ዘላለማዊ ሞት እንደሚሄዱ እግዚአብሔር ቃል ይናገራል። ወገኖች ይሄ በጣም የከፋው ዘላለማዊ ሞት ደግሞ ለዘላለም ከእግዚአብሔር ጋር መለየት እንደሆነ መጽሐፍ ቅዱሳችን ይናገራል። አስተውሉ በዚህ ክፍል ላይ በራእይ 20 ቁጥር 14 ላይ ሞትና ሲኦል በእሳት ባህር ውስጥ ተጣሉ፣ ይህም የእሳት ባህር ሁለተኛው ሞት ነው ብሎ የእግዚአብሔር ቃል ይናገራል። የመጀመሪያው ሞት የስጋ ወይም የአካል ሞት ነው። ይህም አካል ከመንፈስ የሚለይበት ነው። የመጀመሪያው ሞት የሚሞቱ ስማቸው በሕይወት መጽሐፍ ያልተጻፉና ከእግዚአብሔር የተለዩ ወደ እሳት ባህር ይጣሉና ለዘላለም እንደሚሰቃዩ መጽሐፍ ቅዱስ ይናገራል። ስለዚህ ወንድሞቼና እህቶቼ የእግዚአብሔር ቃል አሁን በዮሐንስ 5:28 ላይ በመቃብር ያሉት ሁሉ ድምጹን የሚሰሙበት ሰዓት ይመጣል ብሎ መጽሐፍ ቅዱስ ይናገራል። በምድር ያለን ሰዎች በሙሉ አንድ ቀን በመቃብር ውስጥ ሆነን የእግዚአብሔርን ድምጽ እንሰማለን። መጽሐፍ ቅዱስ ሲናገር መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይነሳሉ። ዛሬ ልባችንን እንቢ ብለን ዘግተን
ዛሬ ከኃጢአት መዳን እንድንችል ጌታ በቃሉ እየተናገረን ልባችንን ዘግተን እንቢ ካልን ወንድሞቼና እህቶቼ አንድ ቀን በመቃብር ደሞ የእግዚአብሔርን ድምጽ እንሰማለን። ግን ምንም አማራጭ የለንም በመቃብርነንና ያን ጊዜ ለፍርድ ትንሳኤን እንነሳለን። ስለዚህ ትልቁ የሰው ልጅ ችግር ሰው ልጅ መዳን ካለበት ወንድሞቼና እህቶቼ ከኃጢአትና ከኃጢአት ካስከተለው ነገር መዳን እንዳለብን የእግዚአብሔር ቃል ይናገራል። ኃጢአት ሰዎችን ከሰዎች ጋር ሰዎችን ከእግዚአብሔር ጋር ሰዎችን ከተፈጥሮ ጋር ወንድሞቼና እህቶቼ አበለሻሽቷል። ሰው አሰቃቂና ከባድ ኑሮ በምድር ላይ እንዲኖር ያደረገው ነገር ቢሉ ዛሬ በጣም ልንጠላውና ሮጠን ከእግዚአብሔር ጋር ልንጣበቅበት የሚገባ ኃጢአትን ልንጠላው እንድንችል እግዚአብሔር ዛሬ በቃሉ ያስተምረናል። እግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አላከውም ይላል። ይህ ደህንነት የዘላለም ሕይወት ነው። ዛሬ እግዚአብሔር ልጁን ወደ ምድር የላከው በዓለም ላይ ሊፈርድ ሳይሆን ሰዎችን ሁሉ ሊያድን ከኃጢአት ሊያወጣቸው እንደሆነ የእግዚአብሔር ቃል ይናገራል። እዚህ ነው በማቴዎስ 1:21 ላይ መልአኩ መጥቶ ለድንግል ማርያም ሲነግራት ልጅም ትወልዳለሽ አላት፣ ሕዝቡንም ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ ብሎ የእግዚአብሔር ቃል ላይ የተጻፈ ቃል አለ። ወንድሞቼና እህቶቼ ከኃጢአት ሊያድን የሚችል ከኢየሱስ በስተቀር በምድር ላይ ማንም የለም። የመጣበት ዓላማም የሰው ልጆችን ከኃጢአት አድኖ ወደ እግዚአብሔር ክብር ለማስገባት የመጣ ጌታ ነው። ስለዚህ ዛሬ መዳን ካለባችሁ ልትድኑ ካስፈለጋችሁ ወንድሞቼና እህቶቼ ከኃጢአትና ኃጢአት ከሚያስከትለው ደሞዝ እንድትድኑ ጌታ ይጣራል። መጽሐፍ ቅዱሳችን ስናነብ በማርቆስ 2:1 ላይ ጌታ ቅፍርናሆም በሚባል ቦታ እንደነበረ እግዚአብሔር ቃል ይናገራል። በዛም አንድ ሰው ሽባ ነበርና አራት ሰዎች ተሸክመው ጣሪያውን ቀደው ወደ ጌታ እንዳወረዱት በዛ ክፍል ላይ ይናገራል። እንዳወረዱትም ብዙ ሕዝብ ተሰብስቦ እንደነበረ በዛ ክፍል ላይ ይገልጻል። ጌታ ኢየሱስም ሰውየውን አየውና አንድ ነገር ሲናገረውን ሰማለን፣ አንተ ሰው አለው ኃጢአት ተሰረየችልህ ብሎ ሲናገረው እዛ የነበሩ ሰዎች በሙሉ ግራ ተጋቡ። ለምን? የመጣበት ዓላማ እንዲፈወስ ነው። ሰዎች ከአልጋው ላይ እንዲነሳ ነው የፈለጉት። ጌታ ኢየሱስ ክርስቶስ ግን ለዚህ ሰው ቅድሚያ የሰጠው ኃጢአቱ እንዲሰረለት ነው። ምን ይሰራል ይሄ ሰው የተፈውሶ ቢመላለስ ከነ ኃጢአቱ ዘመኑን ኖሮ ቢሞት? ወንድሞቼ እናቶቼ፣ ኢየሱስ ክርስቶስ ለዘመናችን ሁሉ ቅድሚያ የሚሰጠው ነገር የኃጢአት ይቅርታ እንድናገኝ ነው። ሉቃስ 7:36 ላይም ስትሄዱ አንዲት በከተማ ውስጥ የታወቀች አመንዝራ ሴት እንደነበረች እዚህ ክፍል ላይ ተጽፏል። በፈሪሳዊው ቤት ተቀምጦ ጌታ በግብዣ ላይ ያለ እቺ ቤት ሰው ሳይጠራት ሳትፈለግ እዚያ ቤት ውስጥ ገብታ የጌታ ኢየሱስ ክርስቶስን እግር እየሳመች ሽቶ እየቀባች እየሳመችው እንደነበረ መጽሐፍ ቅዱሳችን ይናገራል። እዚያ ያሉ ሴቶች ሰዎች በሙሉ ተጸይፏል። ጌታ ኢየሱስ ግን እንደዚህ አለ፣ እጅግ ወዳለችና ብዙ ኃጢአቷ ተሰርዮላታል ብሎ ሲናገረን ያለን። ወንድሞቼና እህቶቼ ዛሬ ቆም ብላችሁ የኃጢአት ዋጋ ደሞዙ ሞት ነውና ከዘላለም መለየት ነውና ከዚህ ከኃጢአት ዋጋ ሊመጣባላችሁ ካላችሁ ጥፋት እንድትድኑ ጌታ ይፈልጋል። መጽሐፍ ቅዱስ በአንደኛ ጢሞቴዎስ 1:15 ላይ ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ስለሚል ኢየሱስ ክርስቶስ ወደ ምድር የመጣው ኃጢአተኞችን ሊያድን ኃጢአተኞችን ፍለጋ ነውና ዛሬ ወደ እሱ ብንቀርብ ኢየሱስ እጁን ዘርግቶ ሊያድነን ፈቃዱ እንደሆነ ዛሬ ልነግራችሁ እፈልጋለሁ። ለዚህ ነው እግዚአብሔር ቃል በሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም ይላል መጽሐፍ ቅዱስ፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም፣ ኢየሱስ ክርስቶስ ብቻ ከኃጢአት ማዳን ይችላል። ወንድሞቼ እናቶቼ ዛሬ ጋብዛችኋል ከዚህ ጉልበተኛ ከኃጢአት ነፃ ወጥታችሁ ወደ ኢየሱስ እንድትመጡና ከዘላለም ሞት ወንድሞቼና እህቶቼ የእሳት ባህር ሁለተኛው ሞት በሰው ልጅ ታሪክ ያልታሰበ እግዚአብሔር ለሰይጣንና ለመላእክቱ ያዘጋጀው የቅጣት ቦታ፣ ሰው ግን እምቢ ብሎ ረግጦ ወደዛ በፈቃዱ እየሄደ ነው። ዛሬ ጌታ ኢየሱስ ወደዛ እንዳንሄድ መዳን ካስፈለገ ና ልጄ ሆይ እያለ እግዚአብሔር በቃሉ ይጠራናል። ስለዚህ ወንድሞቼና እህቶቼ አበረታታችኋለሁ ባላችሁበት ቦታ ዛሬ እንድትጨክኑ። ቀን እየከፋ ነው፣ ሰዓቱ እያለቀ ነው። ድንገት ወጥተን ወደማንመለስበት ቦታ እየሄድን ነው ያለ ነው። ወንድሞቼ ድንገት መንገድ ላይ ሞት ሳይነጥቀን ዛሬ ሕይወታችንን ለክርስቶስ አሳልፈን እንድንሰጥ እግዚአብሔር በፍቅር ይጠራናል። ፈቃደኞች ከሆናችሁ በያላችሁበት ቦታ ዛሬ ከኃጢአት መዳን እፈልጋለሁ። ደግሞ ከኃጢአት ለመዳን ብዙ የሚያስፈልግ ነገር የለም። መጽሐፍ ሲናገር በአንደኛ ዮሐንስ ላይ የልጁ
የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሰሚን ወንድሞቼ በተቀመጣችሁበት ባላችሁበት ቦታ ሆናችሁ ከልጅነት ጀምራችሁ የሰራችሁትን ኃጢአት ጌታ ሆይ በድያለሁ ብትሉት የኢየሱስ ክርስቶስ ደም ይህን ሁሉ የማንጻት ንጹህ የማድረግ ብቃት ያለው ደም ነውና ዛሬ ኢየሱስ ይጠራችኋል። እቺን ቀን ቸላ አትበሉት። እቺን ቀን አትርገጡ። የጌታን ምሕረትን ቢብላችሁ እንዳትሄዱ። ጌታ በፍቅር ይጠራችኋል። ቃለኞች ከሆናችሁ እስቲ ከኔ ጋር አብረን ይህንን ጸሎት እንድንጸልይ እጋብዛችኋለሁ። ጌታ ሆይ እጅግ አድርገን እናመሰግናለን። አባት ሆይ ዛሬ ቃልን አሰማህን። ዛሬ ወደ ልባችን ቃልን አመጣ። ኃጢአተኞች ነን፣ በደለኞች ነን። ዛሬ ግን ጌታ ሆይ ከኃጢአታችን መንጻት እንፈልጋለን። ስለዚህ በቀራንዮ በፈሰሰው ደም ኃጢአታችንን እንድታነጻው ጸልያለሁ። አባት ሆይ ዛሬ በቴሌቪዥን ከኔ ጋር ሆነው ኃጢአታቸውን የሚናዘዙትን እነኚህን ወንዶችና ሴቶች ልጆችን ኃጢአታቸውን በጌታ በኢየሱስ ደም ይቅር እንድትል እንጸልያለን። ፈጽሞ ምሕረት እንድታደርግልን ልጆች እንድታደርገን ዛሬ እግዚአብሔር ሆይ በፊትህ ተማጸን። እግዚአብሔር ሆይ እናመሰግናለን። ዛሬ እጃቸውን አንስተው ኃጢአታቸውን ስለተናዘዙ ሰዎች ክብር ላንተ ይሁን። ዛሬ ኃጢአታቸውን ስላነጻቸው ልጆች ስላረካቸው ተመስገን። እናመሰግናለን። ስለሰጠን ጊዜ ሁሉ ክብር ላንተ ይሁን። በጌታ በኢየሱስ ስም አሜን። እንግዲህ የፕሮግራማችን ተከታታዮች ስለነበረን ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እርግጠኞች ነን የሚመጣው ዓመት የዘመን ለውጥ ብቻ ሳይሆን የሕይወትም ለውጥ እንደሚሆንልን በሁላችንም ዘንድ ተስፋ እናደርጋለን። እግዚአብሔር አምላክ ዘመናችሁን ይባርክ። ስለ ፕሮግራማችን ያላችሁን ሐሳብ፣ አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ታገኙናላችሁ። እንደገና ደግሞ ያለፉትን ፕሮግራሞች ለመከታተል ለምትፈልጉ ሁሉ በstreamoflifetv.com እና በዩቲዩብ ስትሪም ኦፍ ላይፍ ቲቪ እንዲሁም ደግሞ በፌስቡክ ፔጃችን ስትሪም ኦፍ ላይፍ ቲቪ ታገኙናላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት። Zem
ጌታ አግኝቻለሁ ዝም ብዬ እዘምራለሁ ለእኔ የሚያስብ ጌታ አግኝቻለሁ ነገንም በሱ እረማመዳለሁ ሹመት ከፍታ ከፊቴ ያየው ነገንም በሱ እረማመዳለሁ ትልቅነቱ እናገራለሁ ነገንም በሱ እረማመዳለሁ በተራራ ላይ እቀመጣለሁ አንድ ጌታ አንድ አምላክ አንድ ወዳጅ አለ ዓለም ቤዛ መድህን መልስም የሆነ አንድ ጌታ አንድ አምላክ አንድ ወዳጅ አለ ዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው ታሪኬን ከስሩ የገለበጠው እሱ ነው ቤቴን የለወጠው ታሪኬን ከስሩ የገለበጠው ዝም ብዬ እዘምራለሁ ለእኔ የሚያስብ ጌታ አግኝቻለሁ ጌታ አግኝቻለሁ ነገንም በሱ እረማመዳለሁ ሹመት ከፍታ ከፊቴ ያየው